ሶደሬት አንደታችን እንድታማክሯት ፈልጋለች የሷን ሐሳብ አስተላልፈን እናንተ ፌስቡክ አችን ላይ በቀጥታ ተጽፉላታላችሁ እሷ እነዛን አስተያየቶች ስለምታነባቸው ምን አይነት ውሳኔዎች መውሰድ እንዳለባት ነገሮችን የበለጠ ግልጽ ሆኖላታል ብለን እንገምታለን ለሷ እዚህ ላይ ፌስቡክ ላይ ፖስት እናደርግላችሁና እሷ ታየዋለች አስተያየቶች ተሰጧታላችሁ በሳምንቱም በሙሉ ፕሮግራማችንን እያደመጣችሁ አስተያየት ተሰጧት ከብዙ አቅጣጫ ለመውሰን ያላታል በያስባለው ስሜቶቻችሁን ታንጸባርቃላችሁ አሁን በቀጥታ እሱን እናስደምጣችኋለን የተወሰነ የድምጽ ጥራት ችግር ካለ ማርማጮቻችን ከወዲሁ ይቅርታ እንጠይቃለን ተጋብላችሁ ለመስማት ሞክሩ መልካም ቆይታ ወደ ታሪክ ስገባ ሁላችሁ የተሰማችሁን ስሜቱን ተናግሩኝና አንደት ማለት ትክክል ብዙ ጊዜ እኔ አሁን ትክክል አይደለሁም ማቆም አለብኝ የምለው ፍቅር ላይ ገኛለሁ አሁን ከፍቅረኛዬ ጋር ወደ 5 አመታችን ነው 5 አመታችን ይዛናል በዚህ መሃል እኔ የምኖረው ወደ ስደት ላይ ነኝ ያለሁት የምኖረው በዚህ መሃል ይሄዳለሁ በሁለት አመት ስጨርስ ይሄዳለሁ በአመት ማንዴ ይሄድኩበት ጊዜ አለ እንገናኛለን ጥሩ ግንኙነት አለን በስልክም ሆነ በማንኛውም ሁኔታ ጥሩ ግንኙነት አለን ግን በመሃል በአሁኑ በረፍት ይሄድኩበት ጊዜ አለመግባባት ተፈጠረ በኋላችን ነው አንደኛ ጊዜ የሚባል ያው ለሴት ልጅ መቼስ እናንተ ብትሆኑ ትረዳላችሁ እድሜ እየሄደ ስለሆነ የሆነ ደረጃ ላይ መድረስ አለብን ስንባባል ላለመግባባት ተፈጠረ መሀላችን ነው ለአንድ ወር ከ15 ቀን ያህል ተዘጋጋና መነጋገርም አልደዋወልም በዚህ መሀል እኔ ቤተሰቦች የሚፈልጉት ሰው አለ አግብቼው እንደኖር የሚፈልጉት ሰው አለ የቅርብ ሰው ነው ከቤተሰቦች ጋራ ጥቅ የሆነ ግንኙነት አለ እኔ እና እሱም ለመሀል እኔ በተፈጠረው ክፍተት መገናኘት ጀመረን መውራት ጀመረን ቅርብ ሆነ ለእኔ ማለት ነው እና በዚህ መሀል በቃ እኔ ወስኜ ነበረ ከእሱ ጋር ለመለየት ያለው ነገር ብዙም አጥጋቢ ስላልነበረ ስለ ወደፊት ስለማያስብ ብናም ነገር ያስባል ስለ ወደፊት ግን በጣም በርቀት ነው የሚያስበው እኔ የምፈልግበት ጊዜ ላይ አይደለም የፈልገው ከዛ ነው በቃ ፈጣሪ ባለ ጊዜ የሚል ነገር አለ ፈጣሪ ሲፈቅድ የሚል ነገር ስላለ ፈጣሪ ደግሞ እኛ ካልሰራንና አብረን ካልሆነ እንደኔ የማስበው ነገር አለ ፈጣሪ ብቻ አይደለም የሚያግዘን እኛም ካላገዝነው ፈጣሪ የሚያግዘን ነገር የለም ብዬ ስለማስብ በቃ ስለወሰንኩኝ በሰዓቱ ተለየሁትና ያችን ጊዜ ከዛኛው ሰውዬ ጋራ ጥሩ ግንኙነት አልነበረን ግን ብዙ ምን ደስተኛ አይደለም አንደኛ ላፈቅረውም አልወደውም ያ ሰው ግን ይወደኛል በዚህ መሀል እሱ ይቅርታ ማለት ከበሚቀጥለው አሁን በአሁን መጣሁበት ጊዜ በአንድ አመት ስጭኝና ከአንድ አመት በኋላ ሁሉም ነገር ይስተካከላል ያለውን ነገር አስረዳኝና ተገናኝተን አወራ ከዛኛው ሰውዬ ጋራ የተፈጠረ ነገር አለ አንዳንድ ነገሮች አሉ ግን ቤተሰቦቼ ስለሚፈልጉት ነው እንጂ እኔ ፈልጌው አይደለም እነዛን ነገሮች ያደረግኩት በዚህ መሀል ፍቅረኛዬ ይቅርታ ጠየቀኝ አብረን መኖር እንዳለብን እና አብረን ጓደኝነት ቀጥለን በቃ አንቺም ያው ለእረፍት እስከመጣሽ ሰዓት ድረስ እረፍትሽን ጨርሰሽ ሄደሽ አብረን እንሆናለን በዚህ ይህን ጊዜሽን ጨርሰሽ የስራሽን ጊዜ ጨርሰሽ የሚባል ነገር መጥ ተስማማ በዚህ መሀል ያኛው እኔ ስሻሻው ፌስቡኬ ላይ የራሱ ፌስቡክ ላይ ፎቶችን ከኔ ፌስቡክ ላይ እያወረደ ጥቅሶች እየጻፈ ፖስት ያደርግ ነበረ ይህንን ነገር አልነገርኩትም ከሌላ ሰው ጋር እንደዚህ ግንኙነት በዚህ ወር ውስጥ ፈጥሬ ያለው ምናምን የሚለውን ነገር አላወራሁትም ቀስ በቀስ አንድ ቀን እንደዚህ ቁጭ ብለን እያለን ጓደኛው ነው የነገረው ጓደኛው ደግሞ ከዛኛው ሰውዬ ጋር ቀረቤታ አለው ነገረው ምንም አላለኝም በሰዓቱ ሰው ስለነበረ አብሮ ጓደኞቹ ስለነበሩ ምንም አላለኝም እና ደውሎ ተናገረኝ ማለት ካመንሽልን አብሬሽ መቀጠል ፈልጋለሁ ስላለኝ እኔ ደግሞ በጣም ወደዋለሁ አብሬ መሆን ስለምፈልግ የተፈጠረውን ነገር በሙሉ ሳልደብቅ ነገርኩት ለትንሽ ጊዜ ለአንድ ሁለት ሶስት ቀን አቅርፎ ነበረ በዚህ መሀል የሱ በጣም ይቅርብ ሰው የሆነ አለ እንድንለያይ አይፈልግም እና አጋጣሚ ሆኖ ተገናኘን አስታረቀን
ማለት በቃ ይቅር በላት አንተ በጠፋህ ቆይ ኢቭን እኔ አጥፍቼ እሱ እንዳጠፋ ሆኖ ነው ይቅርታ የጠየቀ እና እኔ ስለምወደው እና አብሬ መሆን ስለምፈልግ ምንም በጣም ደስተኛ ነበርኩ የሆንኩኝ በሰዓቱ ማለት ነው። በቃ ከዚህም በኋላ ጥፋት ላላጠፋ በቃ ቃል ተንቦጣ ወደ መጣሁበት ልመለስ ሁለት ዓመት ያህል ልሰራ እና ከሁለት ዓመት በኋላ ልንጋባ አሰብንና ተመልሼ መጣሁ። ግን ሁሌም ጥያቄ የሚፈጥርብኝ ነገር አለ፣ ሊበቀልን ነው ወይ ያላለ። ምክንያቱም አንዳንዴ በጊዜ የሚጫወትብኝ ይመስለኛል። እጨነቃለሁኝ አሳስበው ማለት ነው። የሚጠይቀኝ ነገሮችም አሉ፣ አግባብ ያልሆኑ ነገሮች ይጠይቀኛል። ባህሪው እንደ ድሮ አይደለም። ድሮ በጣም ይረዳኝ ነበር። አሁን ግን ጠይቄው ነበረ፣ ምን ቢል ትበቀለኝ አስበህ ይሆናል ብየዋለሁ። ግን ይህን ነገር አንቺ ነሽ አይምሮሽ ውስጥ ያለው እንጂ አይምሮ ውስጥ የለም ነው ያለኝ። ይሄ በጣም ይጨንቀኛል። ምክንያቱም ብዙ ነገር ሼር እያደረኩት ነው። አላገባሁትም፣ አልተጋባንም፣ ገና ልንጋባ ያለን። ግን አሁን ይህ ጊዜ ገንዘቤን ተጠቅሞ ቢከዳኝስ ወይንም ሊበቀለኝ አስቦ ቢሆንስ እያልኩ በጣም ይጨነቃለሁ። እና የእናንተንም ሀሳብ ብትነግሩኝ ማለት አነባለሁ ኮመንታችሁን። ጠቃሚ የሆነ ነገር እፈልጋለሁ። ዛሬ በዙሪያ ሰው የለኝም። እሱ ጓደኛ ስለማይፈልግ ብዙ ጊዜ ከጓደኛ አለያይቶኛል። ማንንም አላወራም። ፕሮግራማችሁን በጣም እከታተላለሁ። የፍቅር ቀጠሮ ሰላም ገበታን በጣም እከታተላለሁ። ደስ የሚል ፕሮግራም ነው። የተከበራችሁ አድማጮቻችን ከተወዳጁ ጣቢያ ብስራት ኤፍኤም 101.1 የፍቅር ቀጠሮ ፕሮግራም እስከ 6 ድረስ ይቀጥላል። በጣም ብዙ አስተያየቶች ናቸው ለእህታችን የሰጣችሁት አስተያየቶች። እሷ እያነበበች የመፍትሄ ነገሮች ይመጡላታል ብለን ነው የምንገምተው። ምክንያቱም ትንሽ ለመወሰን የተቸገረችበት ነገር አለ። ስለዚህ ሁሉንም ማንበብ እዚህ ጋር ያሉትን አንችልም። አድማጮች በጣም ብዙ አስተያየቶች ስለሆኑ ዋናው እሷ እንድታነበው ነው። በተጨማሪ ግን የፌስቡኩ መጠቀሙና አስተያየቶችን ማንበብ ላልቻላችሁት ምናልባት የተወሰነ ለማንበብ ሞክራሉ። እህቴ አንቺ ለፍተሽ የሰራሽበት ገንዘብ በምንም ታምር ለሱ እንዳትልኪ፣ ከሁለት ያጣ እንዳትሆኝ ያደራሽን። እነዚህ ሚዛን ደፊ አስተያየቶች ብዬ ነው ያነበብኳቸው። ዛኪር መኮንን እህታችን በጣም ከእንደዚህ ከገንዘብ ጋር የተገናኘ ብዙ ታሪክ አስተላልፈናል እና አንዳችሁ ከአንዳችሁ በጣም መማር አለባችሁ። ታሪኩ ዋናው ሰው እንዲማርበት ስለሆነ ነጅሙ ሱልጣን ከድር እንዳጠቃላይ በወንድ በኩል የሚደረጉ ድብቅ ነገሮች ለሴት ጉዳት አለው። እንደኔ ማንኛውም ሴት በትዳር ዙሪያ ከቤተሰቦቿ ጋር ግልጽ የሆነ ውይይት ሊኖራት ይገባል። ከቤተሰቦቿ ጋር ታስተዋውቀው ምንነቱን ያጣሩ። ሙስሊም እንደመሆኔ ግን ሙስሊም ከሆነች ውጪ ከፈራ መቆየት ከፈለገ ቀደል ባለ መልኩ እሷ ባትኖርህም ኒካህ ማድረግ ስለሚቻል ኒካህ እንዲያደርግ ትንገረው። እምቢ ካለ ገንዘቧን እንጂ እሷን እንደማይፈልጋት 101% እርግጠኛ ነኝ ብሏል። ነጂም ሱልጣን ከድር አሪፍ ጥቆማ ነው የሰጠው። ወንድማችን አሪፍ ጥቆማ ነው የሰጠው። ስለዚህ በእምነትሽ ክርስትናም ከሆነ የቀለበት ፕሮግራም ማድረግ ትችላለሽ። እንደዚሁ ቀለበት ቢያንስ እንደሚያገባሽ እርግጠኛ ከሆንሽ አብራችሁ የምትኖሩት ሌላ ቀን ይሁንና፣ ነገር ግን ቀለበት ማሰሩ ደግሞ የበለጠ ቤተሰብ እንዲያውቀው ማድረግ ትችላለሽ። በእስልምና እምነት ተከታይ ከሆንሽ ደግሞ ኒካ ማድረግ ትችላለሽ ብሎ አስተያየቱን ሰጥቶሻል። በመሰረቱ ሴት ልጅ ከሚወዳት ጋር እንጂ ከምትወደው ጋር ልኖር ካለች ብዙ መስዋዕትነትን ትከፍላለች፣ እንደዛ መሆኗ ልታጣው ትችላለች። ስለዚህ የወደዳት ይሻላታል ብሏል። አንዋር ማህመድ ነው የጻፈው። እነዚህ በማህበረሰቦቻችን ውስጥ ከሚዘወተሩ ቃላቶች ናቸው። ሴት ልጅ የሚወዳትን እንጂ የምትወደውን ማግባት የለባትም የሚል ይሄ በሁለት በብዙ መልኩ መታየት የሚችል አስተያየት ነው። ትክክል አይደለም፣ ትክክል ነው፣ መጥፎ ነው አይደለም የሚለው ዝም ብሎ መፈረጅ ሳይሆን በሁለቱም ነገሮች ማየት እንድንመራመር ጥሩ እድል ይፈጥርልናል። እንደዚህ አይነት አባባሎች ቀድማችሁ ከመወሰን ከማጣጣል ወይም ከማወደስ ይልቅ ለመመርመር ጥረት ብታደርጉ ጥሩ ነው ብዬ ነው ማምነው። ሴት ልጅ የሚወዳት እንጂ የምትወደው ማለት በመልካም ብታስቡት ደግሞ ወይም በመጥፎ ብታስቡት ብዙ ትርጉም ማውጣት ትችላላቸው። የመጀመሪያው ለምሳሌ የእሷን ስሜት ለምን ትጨቆናለች? የማፍቀር መብት የላትም እንዴ? የሴት ልጅ ስሜት መደፍጠጥ አይደለ እንዴ ብሎ ጥያቄ ሊያስነሳ ይችላል። በሌላ በኩል ደግሞ የወንዶችን ባህሪ ከግምት ውስጥ በመክተት ወንዶች ለሚወዷት ሴት
ሴቷን እሷ እንደምትፈልገው አንድ ሴት ህልም አላት። ብዙ ጊዜ የምትወደው ወንድ እንዲንከባከባት፣ ጥሩ ባል እንዲሆንላት፣ ጥሩ ፋሚሊ እንዲመሰርቱ ነውና ያንን ማድረግ የሚችለው እሷን የሚወዳት ወንድ ነው እንጂ እሷ ከወደደችው ግን ወንድ ልጅ የያዘ አይነት ባህሪዎች አያሳይም ተብሎ ይገመታል። እነዚህ ብዙ አይነት በዚህ ማውጣት እንችላለንና አንዱን ሞሰን ግን የለብንም። ማህበረሰብ ይሆን አስተያየትን እንደ ዝም ብሎ ሲያወራ unfounded generality ወይም stereotype የሚባለው አይነት ነገር ጅምላ ፍረጃ መስሎ ቢታየንም እንድንመረምር ግን እድል ይሰጠናል። ትክክል አይደለም ትክክል ነው ብለን መፈረጅ ሳይሆን ቼክ ማድረግ መፈልግ እነዛን ነገሮች። ከዛ ውጪ ሁሉንም ነገር ጥሩ ነው ብሎ ዝም ብሎ በስሜት መቀበልና መጥፎ ነው ብሎ ማጣጣልም ጥሩ አይደለም ለማለት ነው። ግን ተጠቀሙባቸው ለማፈለግ እንደዚህ ነገሮች ቆም ብለሽ አስቢ አትቸኩ ለመወሰን ብሎሻል። ያው እሷ ከቶሎ ለማግባት ፍላጎት አላት፣ ቤተሰብ ቶሎ መመስረት ፈልጋለች። ያንን ማድረግ የምትፈልገው ከምትወደው ልጅ ጋር ነው። ለምትወደው ልጅ ደግሞ ጥርጣሬ ውስጥ የሚከቱ ብዙ ነገሮች አሉት። አንደኛ ጊዜውን ያረዝምባታል፣ አብሯት ለመሆን ትግጁ አይደለም ይላል። በሌላ በኩል ከብር ጋር የሚገናኙ ነገሮችም አክቲቭ ነው እና እነዛ ነገሮች አጠራጥረዋታል። ለዛ ነው መፍትሄዎች አስተያየት ያለችው። እሷን ደግሞ በጣም በጣም የሚወዳት ከዛ በተለያየችበት ወቅት ከእሱ ጋር ስትሆንም ያሳለፈቻቸው ጊዜያቶች አሉ። በተጨማሪ እሱ አብረው በመሆኑ ደስተኛ በመሆኑ ፌስቡኩ ላይም እንደዚህ ሁለታቸውንም አንድ ላይ አድርጎ የለቀቀውን ነገሮች አሉ። በደንብ ታሪኩን ሰምታችሁታል ብዬ አስቤ ነው 25 ደቂቃ አስተያየት እንደሰጡበት የተለቀቀ ነገር ስለሆነ ማንን ማግኘት እንዳለብሽ እሱ ወሳኙ እኔ ነኝ የሚል የፍቅር አጋር ላንቺ ፍላጎት ክብር የሌለው ሰው ስለሚሆን በሱ ፍላጎት ብቻ አብረሽው እንድትሆኝ የሚፈልግ ስለሆነ ላንቺ ፍላጎትና ስሜት ክብር ያለውና ዋጋ የሚሰጥ ሰው እንዲሆን አስረድተሽው ሊያምን ይገባል። ሊዲያ ናት የጻፈችልሽ። በለጠ በደም ባይነበበ እኔ ምላት አብዬ በቅድሚያ እስኪ ቆም ብላት አሰብ። ግን ወንድ ልጅ አንዳንዴ ለመቀበል ይወዳል። ሰው ቀረቢና አማክሪ ካሁን በኋላ ገንዘብ አትላክ እሺ እህት መብራን ተርዳሽ ብሎ ጽፎልሻል። አሁን እነዚህ ናቸው። አሁን አባ እስኪ ቆም ብለህ ወንድ ልጅ አንዳንዴ እኔ ቃላቶቹን ሳቀላቸውና ሳላላቸው ለመቀበልና ለመበቀል የትኛው እንደሆነ አይታወቅም አማርኛ። ስለዚህ በደንብ እንትን ብላት አብራራት። የፍቅር ቀጠሮ አዘጋጆች አድማጮች እንኳን አደረሳችሁ። ለህቴ ደግሞ አንቺ ስለወደደሽ ወድሻል ማለት አይደለም። ይኸውልሽ እህቴ የሰው ልጅ የማያልቅ መጽሐፍ ነውና ረጋ ብለሽ አምላክን ለምኚው። ያንቺ ያለው የትዳር አጋርሽን እሱ ያውቀዋልና ከሱ ከወደደሽ ይጠብቅሽ እንጂ በምንም ታምር ገንዘብ የሚባል ነገር እንዳስጪ ገንዘብ ከጠየቀሽ እሱ አንቺ ሳይሆን ገንዘብሽን ወደደው ተጠንቀቂ ብሎሻል። ምናልባት ከገንዘብ የተገናኙ ነገሮች ብዙ ጊዜ ከውጪ እና እዚህ ሀገር ውስጥ ያለ ሰው የሚያጋጥመው ነገር ነው በተደጋጋሚ። ነገር ግን ገንዘብን ለመልካም ነገር መለዋወጡ ሼር መደራረጉ በፍቅረኛዎች መካከል ብዙም ያን ያህል የሚከብድ ነገር አይደለም ማለት በጣም ደስ የሚል ነገር ነው፣ ቆንጆም ነገር ነው፣ ይበረታታል። ዝም ብሎ በጣም የሚወዳትን ፍቅረኛውን ምናልባት በጣም ተቀራርበው የጓደኛ ያህል ፍቅረኛና ጓደኛ ይለያያል ታውቃላችሁ። ፍቅረኛችሁ ጓደኛችሁ እስኪሆን ድረስ ከተቀራረባችሁ እንደዚህ አይነት ስሜቶች ተፈጥረው ብሮች በሚጠያየቁበት ሰዓት ወደ ሌላ ነገር ማዞሩም ጥሩ አይደለም። ነገር ግን የሚሄዱበት መንገድና ይሄ ለዛ ነገር ከዛ በፊት የነበራችሁ ቅርርብ ነው ወሳኝነት ያለው እንጂ ይሄ ብሩ ብዙም ያን ያህል ዋጋም አለው ተብሎ አይታሰብም። በፍቅር መሃል በተለይ በጣም ቀላል ነገር ነው። ለምትወዱት ሰው ብዙ ነገር ታረጋላችሁ። እነዛ ነገሮች ችግር የላቸውም የሚዋደድ ሰው ለማለት ነው። አድማጮቻችን ከዚሁ ጋር በተገናኘ በፍቅር ቀጠሮ በኩል ከተላኩ መልእክቶች ውስጥ ከፍቅረኛ ጋር ተጣልቼ ነበረ፣ አመት በዓል ግን አስታረቀን በማለት ስሙን አልጠቀሰልን አድማጫችን የላከልን መልእክት ነበረ። ለአድማጮች ባካፈላችሁ ትወዱታላችሁ ብዬ ነው። የዛሬ 8 ወር አካባቢ ከፍቅረኛ ጋር ተጣልቼ ነበረ። 3 አመት በፍቅር አብረን አሳልፈናል። በጣም የምንዋደድ ፍቅረኛሞች ነን። ረጅም ህልሞች ነበሩን። በተደጋጋሚ ግን የሚረብሸን አንድ ጉዳይ ነበረ። ከበፊት ጀምሮ እሷን የሚወዳት ፍቅረኛ ነበራት። ከሱ ጋር ከተለያዩ ረጅም ጊዜ ቢሆንም ከኔ ጋር ከጀመረች በኋላ ግን ለልጁ የምትሰጣቸው ምላሾችና የሱ መጨቅጨቅ ሲደመርበት ትንሽ ሰላሜን የሚነሳ ነገሮች አጋጥመውኝ በዚህ ዙሪያ እንድንወያይ በተደጋጋሚ ጥሪ እያደረግን ሁለታችን በራሳችን ላይ ውሳኔዎችን እንድንወስን እንነጋገር ነበር። እሷም የማያወላውል ለኔ ፍቅር እንዳላት ባቅም
ለሱ የምትሰጠው ምላሽ ግን እኔን ያስደሰተኝ ስላልሆነ በተደጋጋሚ ቅሬታዬን ነግሬያት ነበር። ከዛ በኋላ ግን ምንም የሚለወጥ ነገር አላየውም። ለልጁ ቁርጥ ያለና አዲስ ህይወት እንደጀመረች መልስ መስጠትና የምትሰጠበት መንገድ እኔን ያስደሰተኝም ነበር። በጣም አለዝባለ ስለሰርጋ ነበርም ለሱ ስሜት እንዳይጎዳ ነው በማለት እንደሆነ ቢገባኝም ነገር ግን እዚህ ጋር የሱን የበለጠ እንዲያበረታታው እንድትመጣ ተስፋ እንዳይቆርጥ የሚያረግ ይመስላል በኔ እይታ እንደው እንደ ልጅ ይሳስበውና እነዛ ስሜቶች ደግሞ ያስደሰቱኝ ይችላልውነ እሷም የመጀመሪያው ፍቅረኛ ስለሆነ ትንሽ ደስ የማይል ነገሮች ውስጥ እየተፈጠሩ መጡና በተደጋጋሚ ከዚህ በኋላ ለሱ መሰጩ መላሽ እኔ እንደምፈልገው እንደዚህ ካልሆነ በቃ ሙሉ ለሙሉ አንቺን ፍቅር በመጣራተር ውስጥ ሆኜ መቀጠል እንደማልችል ሚጎዳይ ነገር ቢሆንም ግን ውስጤ ማምነበት ነገር ስለሆነ ምክንያቱም ከፍቅረኛዬ ጋር ሰውን ማጋባት ልሽናት ብዬ ነው ማስበውና ደስቴን ነው መፈልገው ሙሉ ደስታ ከሷ ማግኘት አለብኝ እኔ ሙሉ ደስታ ልሰጣት ይችላል ብዬ ነው ማምነውና ጎዶሎ ነገር ቢኖር እንኳን በእንደዚህ አይነት ስሜቶች ሳይሆን በሌላ ቢሆን ፍላጎቴ ነው። በተጨማሪ ደግሞ ይሄን ነገር ለሷ ስነግራት ደስ ሊላት ይገባል ብዬ ነው ማምነው ምክንያቱም ስሜቴን በግልጽ ነው የነገርኳት። ነገር ግን አሁንም በመጨረሻም በተረጋጋም በተለይ ግልጽነቷ ደስ ቢለኝም በእኔ ፊት ነው የምታወራው ነገር ግን ምንም ሊጥመኝ ስላልቻለ ከዚህ በኋላ እንደዚህ አይነት መላሽ መስጠት አለብሽ ብዬ ስነግራት ያንን ነገር ልትተገብርልኝ ስላልቻለች ከይቅርታ ጋር ከዚህ በኋላ እኔና አንቺ ተለያይተናል ብያት ሄጄ ነበር ስደውልልኝ አላነሳም እኔም ደግሞ ደውዬላት አላቀም። የተወሰኑ ጊዜዎች ደውላ ተስፋ ቆርጣ ተታኝ ነበርና ወደ 8 ወር አካባቢ ወደ እሷ ያለችበትን ስሜት በጣም ከባድ እንደሚሆን ገምታለሁ ከኔ ስሜት አንጻር እኔም እሷን ለመርሳት በመከረም ሊሆንልኝ አልቻለም። ነገር ግን በከባድ ስሜት ውስጥ ሆኜ ያው ያሰብኩበት ውሳኔ ስለነበር ራሴን ተቋቁሜ ቆይታ አድርጌ ነበር። ከዛ በኋላ ግን አብይ ጾም የጾምኩኝ ያለ አርብ ዕለት ወደ አማኑኤል ቤተክርስቲያን ለስቅለት በዓል የስግደት ፕሮግራም ነበርና እዛ ለመስገድ በሚሄድበት ሰዓት የብቻዬን ነው እኔ ከቤተሰብ ወጥቼ ብቻዬን ነበር የምኖረው እና ጓደኞቼም ብዙ ማግኘት አልፈለኩም ነበር ደስ የማይል ስሜቶች ውስጥ ሆኜ ከፈጣሪ ጋር ብቻ ለመገናኘት አስቤ ማዳበሪያ ይዤ ምንጣፍ ለማነጠፍ ጥረት ካደረኩኝ በኋላ ስግደት እየሰገድኩኝ ነበር። ለካ የዛ ፕሮግራም ላይ በርቀት እሷ እዛ አማኑኤል ቤተክርስቲያን በአጋጣሚ ከቤተሰብ ጋር እንደዚህ ከእህቶቿ ጋር ለመስገድ መጣ ነበርና ከርቀት ሆና ታየኝ እንደነበር በኋላ ላይ ያው ነግራኛለች። ልክ ፕሮግራሙ አልቆ 11 ሰዓት ተኩል አካባቢ ልንወጣ ስንል ከኋላዬ እንጠርታኝ ያሁን የምዛጋ ሳያት ደነገጥኩኝ። እንደዚህ አይነት አጋጣሚ ይፈጠራል ብዬ አላሰብኩም ነበር። ነገር ግን ከጠራችኝ በኋላ እንድናወራ ፈልጋለሁ የተገናኘነው ቤተክርስቲያን ነው መልካም አጋጣሚ ነውና እንድናወራ ፈልጋለሁ በሚል ተለያየን። እሺ ብያት ከሄድኩኝ በኋላ ቀዳሜ ዕለት በነጋታው ተቀጣጥረን ተገናኘን። ተገናኝተን ካወራን በኋላ ነገሮች እኔ እንዳልኳት ከዛ በኋላ እንዳለችውና 7 ወር ከመናን በተለይ ደውላ ተስፋ ከቆረጠች በኋላ ኔጋ እቤትም መጣ በተደጋጋሚ ነው ወጣቱ ጥጪ ማታ ስለመገባ ቤትም መጣ እንዳጣችኝና ከኔ ተለይታ መኖር እንደማትችል ነገረችኝ። እኔም ያለኝን ስሜት ነገርኳት። ከልጁ ጋር ያለንበትን ሁኔታ ማወቅ ከፈለክ አሁን ደውዬለት ልነግርህ እችላለሁ በሚል ነገረችኝ። ከዛ በኋላ እሱ ጋር ደውላ ከኔ ጋር አገናኘችውና ይቅርታ ጠይቆኝ እሱ አንተን ነው የምትወድ ካንተ ጋር እንድትቀጥል ፈልጋለሁና መልካም ጊዜ እንዲሆንላችሁ ብሎኝ በጣም በደስ በሚል የፋሲካ በዓል ዕለት እኔ ብቻዬን ነበር የምኖረውና ያው እኔ ጋር መጣ ለቤት ነግራቸው ቤት በነገራችን ላይ እናትየው ነኝ ያቆኛልና ነግራቸው ነጋ መጣ በጥሩ ሁኔታ በአለን አሳልፈን ከዛ በኋላ ደግሞ ወደ ማታ አካባቢ ድጋሚ ወደ ቤተሰቦቹ አሷ ቤት እንጋብዛኝ ጥሩ ምሽት ጥሩ ጊዜ አሳልፈ ያለውና ፋሲካ ባሁኑ በጣም በጣም ደስ የሚል ነበር ለኔ። ይሄን ለብዙ አድማጮች በተነግራቸው ደስ ይለኛል ብዬ አስቤ ነው ላኩል ብሎኛል አድማጮች በጣም በጣም አመሰግናለሁ። ፋሲካ አስታርቋቸዋል ደስ ይላል። በኋላ ላይ ደግሞ ለየት ያሉ የሰማናቸው ገጠመኞች አሉ። ብቻውን 6 አመት ሙሉ የፋሲካ በዓልን ስላሳለፈችው ሴት እንነግራቸዋለን። ፋሲካን ከመቶ ሰዎች ጋር ስለሚያከብሩ ፍቅረኛሞችም እንደዚሁ በእኛ ሀገርና ወይስ ውጪ ነው የሚለውን አነጋጋሪ ነው እንነግራቸዋለን። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።